ላሞች እርባታ መጀመር አስባችኋል? እንግዲያውስ ከመጀመራችሁ በፊት እነዚህን 5 ወሳኝ ነገሮች ማወቅ ይኖርባችኋል። ሰላም፣ ወንድሜ ነኝ። ዛሬ የወተት እርባታ ከመጀመራችሁ በፊት ማወቅ የሚገባችሁን 5 ወሳኝ ነገሮች ልነግራችሁ ነው። ጥሩ የወተት ምርት ያላቸውንና ከአየር ሁኔታችሁ ጋር ተስማሚ የሆኑ ዝርያዎችን መምረጥ ይኖርባችኋል። ዝርያቸው በቀጥታ ከሚሰጡት የወተት ምርት መጠንና ከፋርማችሁ ትርፋማነት ጋር ስለሚገናኝ ማለት ነው። ስራውን ከጀመራችሁ በኋላ ትልቁ ወጪያችሁ የሚሆነው የከብቶቹ ምግብ ነው። እንዴት የከብቶቹ ምግብ በተመጣጣኝ ዋጋ ማዘጋጀት እንደምትችሉ ወይም ደግሞ እንዴት ማግኘት እንደምትችሉ ቀድማችሁ ፕላን ማድረግ ይኖርባችኋል ማለት ነው። አስተማማኝ የሆነ የውሃ ምንጭ ያስፈልጋቸዋል። ላሞች በየቀኑ ንጹህ ውሃ መጠጣት ይፈልጋሉ። ለፋርማችሁ የማይቋረጥ አስተማማኝ ውሃ ያስፈልጋቸዋል። በተጨማሪም ደግሞ ባካፕ ቢኖራችሁ ይመረጣል። ላሞች እጅግ በጣም የጤና ክትትል ይፈልጋሉ። የጤና ሁኔታቸው በቀጥታ ከወተት ምርታቸው ጋር ይገናኛል። በየጊዜው አስፈላጊውን ክትባትና የጤና ክትትል ማድረግ አስፈላጊ ነው ማለት ነው። 5ኛው ለወተታችሁ ቋሚ የሆነ ማርኬት ማዘጋጀት ይኖርባቸዋል። ከወተታችሁ የተሻለ ትርፍ ለማግኘት በቀጥታ ለተጠቃሚዎች ማድረስ ይኖርባቸዋል። ቢቻል ደግሞ የተለያዩ የወተት ተዋጽኦችን ማምረት ልክ እንደ ቺዝ፣ ቅቤ፣ አይብ የመሳሰሉትን በማምረት ለገበያ ማቅረብ። የረሳሁትን 6ኛ ነገር ልጨምርላችሁ። በአመት ውስጥ 365 ቀን ስራ ላይ ናችሁ። እረፍትና በዓል የሚባል ነገር የለም። ጠቃሚ ነገሮች እንዳገኛችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እንገናኝ።